ኦሳማ ቢን ላደን መቼስ ይህን ስም ዓለም ላይ ያልሰማል ለማለት ያስቸግራል። በዓለም ዙሪያ ቢያንስ በሶስት አህጉራት በተፈጸሙ የሽብርተኝነት ጥቃቶች የሚወነጀል ሰው ነበር። ኦሳማ በአሜሪካ ታሪክ ከማናቸውም ትልቁ የአደን ኢላማ ሆኖ ቆይቷል። የ9/11 የኒውዮርክ ጥቃት ሲነሳ ኦሳማና አልቃይዳ ስማቸው አብሮ ይነሳል። ዓለም ላይ በሽብርተኝነት የተፈረጀው አልቃይዳ እሱ እንደፈጠረው ይታመናል። ቢን ላደን ሲበዛ የአርሰናል እግር ኳስ ክለብ ደጋፊ መሆኑን ይነገርለታል። አብሮ አደጎቹ በዝምተኛነቱ በአይናፋርነቱና በጥሩ ጸባዩ የምናቀው ሲሉ መጂሂድ ጓደኞቹ ደግሞ እሱን በሙሉ አይን ማየት ያስፈራል ይላሉ። በተቃራኒው ዓለም በተለይም ደግሞ ምዕራባውያን ቁጥር 1 አሸባሪ እንደሆነ ያምናሉ። ከዛም ሲዘል እንደሱ አይነት ጨካኝ ሰው እስከመፈጠሩም ይጠራጠራሉ። በዛሬው መሰናዷችን የዚህን ሰው ታሪክ ይዘንላችሁ ቀርበናል። ቻናላችንን ሰብስክራይብ አድርገው ስራዎቻችንን ከወደዱ ላይክ እና ሼር በማድረግ ቤተሰብ እንዲሆኑ ጋብዛለን። ውድ ተከታታዮቻችን እስከ መሰናዷችን ማብቂያም አብራችሁን እንድትቆዩ ጋብዘናል። ከደቡባዊቷ የየመን ከተማ ሀድራሞት በመነሳት ነበር አንድ ህይወቱን በደህነት የሚመራ ሰው ወደ ሳውዲ አረቢያ የተሻገረው። በፈረንጆች ከ1930 ጀምሮ ነበር ያ ሰው ህይወቱን በሳውዲ አረቢያ ጅዳ የወደብ ከተማ አድርጎ ኑሮን በግንባታ የቀን ሰራተኝነት መምራት የጀመረው። ያን የግንባታ የጉልበት ስራ በተዳደሪያው አድርጎ በመያዝ ሙያው የሚጠይቀውን ዕውቀት እየቀሰመ ቆየ። ከብዙ ጥረትና ልፋት በኋላ የተዋጣለት የኮንስትራክሽን ባለሙያ ከመሆን አልፎ የግሉን ድርጅት በማቋቋም የህንጻ ተቋራጭ ሆነ። ይህም ከቀን ቀን ዝነኛ ያደረገው የመጣው ሙያው በወቅቱ በሳውዲ የንጉሳውያን ቤተሰብ ጋር በደንብ አቀራረበው። እናም የሳውዲው ንጉስ ቤተመንግስታቸውን ለማነጽ ሲነጹ የኮንትራቱን ስራ ሙሉ በመረከብ በዝቅተኛ የዋጋ ክፍያ ስራውን በአግባቡ ተወጣ። በዚህም ንጉሱ በጣም ተደሰቱ። ቀጥሎም በሳውዲ በነገሱት በንጉስ ፋይሰል ዘመን የሀገሪቷ የሥራ ሚኒስትር በመሆን ተሾመ። አስከትሎም ሙስሊሞች በተለየ አይን የሚመለከቱትን የአልአክሳ መስጂድን በ1969 ከደረሰበት የእሳት አደጋ በኋላ በዚህ ሰው እንደ አዲስ ሆኖ ታነጸ። ቀጥሎም መካ መዲና የሚገኘውን ታላቁ መስጂድ በማነጹ ምክንያት በዓለም ላይ የሚገኙ የእስልምና እምነት ተከታዮች ዘንድ ከፍተኛ ትኩረትና አድናቆትን አተረፈ። ታዲያ የዚህ ዝነኛ የኮንስትራክሽን ኩባንያ ባለቤት የኦሳማ መሐመድ ቢን ላደን አባት መሐመድ አዋድ ኦሳማ ቢን ላደን ነበር። መሐመድ አዋድ ከ22 ሚስቶቹ 54 ልጆችን ማፍራት ችሏል። ኦሳማ ቢን ላደንም መጋቢት 10 ቀን 1958 በሳውዲዋ ሪያድ ከተማ ከ10ኛ ሚስቱ ከሶራይቷ ሐሚድ ወለደው 17ኛ ልጁ ነው። ቢን ላደን ለናቱ ብቸኛ ወንድ ልጇም ነበር። ይሁንና ገና እንደተወለደ አባቱና እናቱ በመለያየታቸው ምክንያት እናቱ ቢን ላደን ግሩፕ በተሰኘው የአባቱ ኩባንያ ውስጥ ይሰራ የነበረ መሐመድ አልአታስ የሚባል ሰው በማግባቷ ሳቢያ ከሶስት እህትና ወንድሞቹ ጋር በእንጀራ አባት ቤት ለማደግ ተገደደ። ኦሳማ ገና ተማሪ ሳለ ከሚከታተለው የመደበኛ ትምህርቱ ባሻገር የሙስሊም ወንድማማቾች አባል በመሆኑ የተነሳ እስላማዊ ሃይማኖት ርዕዮተ ዓለምና ፖለቲካን ያጠና እንደነበር የቅርብ ጓደኛው ጀማል ከሊፍ ይነገራል። ኦሳማ ገና የ9 ዓመት ታዳጊ በነበረበት ወቅት ነበር አባቱ በድንገተኛ የሄሊኮፕተር አደጋ ህይወቱን ያጣው። ኦሳማ ትምርቱን በሊባኖስ ቤሮት አዳሪ ትምርት ቤት መከታተል ቢጀምርም በአባቱ ሞት ምክንያት ወደ ሀገሩ ሳውዲ ተመልሶ ነበር ትምርቱን የተማረው። የሁለተኛ ደረጃ ትምርቱንም በአልታጋር ሞዴል ትምርት ቤት ተከታትሏል። ጅዳ ውስጥ በሚገኘው አብዱላዚዝ ዩኒቨርሲቲ ደግሞ የሲቪል ምህንድስናን አጥንቷል። ኦሳማ ቢን ላደን ከትምርት ዓለም በኋላ በወጣትነት ዘመኑ የመካከለኛው ምስራቅ አረብ ፔንሲዮላ ሀገራትን በተለይም ደግሞ ሶሪያን ተመላልሶባታል። እንደዚሁም ፓኪስታን፣ አፍጋኒስታን፣ ሱዳንን ተዘዋውሮባቸዋል። በአጠቃላይም በስዊዘርላንድ፣ ፊሊፒንስ፣ ለንደን በመመላለስ ህይወቱን አሳልፏል። ለዚህም ይመስላል ده آدم روبسون تواقي يتاريخ صحافي جلالز بن لادن سبزا يا أرسنال إجركواس دقافي مهون من نجرلت آدم بماسك التلم بشي زت إمتو زت أنارات بن لادن بلندن تجينتو يا أرسنالن ولت مرت جواتو تشم كتاتلوني نجرال أسامة جنا بأسرع سبات تامة نبر ودت دار عالمي جباو بسونه مسارات أرات ميستوتش نعجوتال كمجمريو ميستو أسرع عند كولتنيو ميستو عند كسوستنيو ميستو أرات كأراتنيو هدجمو سوست بدمرو أسرع زت اللي جوتشم مافرات شلوال الجج بالس أجا كهونا بيت سبيته ولده بيهونم لعلماوي نجروش منم أينت في اللاجوتال نبروم ودت قلم رافن دجاجي جفافهم يمجمريو مكنيات إسرائيل وررانا يا إسلام سوستنيوك الدوس فرايا هونو دوم of the rock تبلو ميتوق أو مسجد بوراري يا إسرائيل حيل ميازون دهونا رأسو أسامة نجرال بفرنجوچو شيزت إمتو سبازت أين يكرموا يسوفيت برت أفغانستان مورروان تكتلو بتلايو يعلم كفلوش لمنورو مسلموج يتقل تريك الربا كزام أسامة بن لادن بجنبار قدمت النتو عدا أفغانستان زمتا يباتو درجت لاي ترو سرعنا تندلاك هيوات يمي مرابط جنزب بنوروم اسلمنان بلو لما تاقل بلغارميو يموك أقود جولكو ودا تقل عالم قبا يهم يهواتو مسمر سكودي هنيوك أيراو دا إيروبياويانا قطاتر كشي زت إمتو سبازتين اسكشي زت إمتو سمانيازتين لأسر تكتاتاي أمتات كسوفيت برتقاد بتدرقونا عند بليون يا أفغانستان زيجوش بالك وبتور نت كترى تواجه نت سكتور أزاج نت باساجيو يتنات تجارلو يججن نت ما أرجن تجونات صفا بوقتو وتأتينا برو أسامة بن لادن أفغانستان لي بسوفيت يتدرج وبررا كشنك لا توليت أفندال شلنا أكمو بفك دولك بإسلام هجرات لي تكأتي مدرسنا عليك أميجا بهجرات اللي متاجل موسنون تناجرال كزام كتلو بأفغانستان وزمتش علي بزو كتموتشن كسوفيت يسلك كأو بأسامة يمين مرة مجهدوج بشي زت إمتى سمانية سدست يعنى بستجري يتباله يتدر مسألتنا بأفغانستان باكستان دمبر محل كفتو سوفيتوج كأفغانستان كود بالا بن لادن ودهاجرين ملسنجي كأفغانستانو تورنت يكرمو تواجي قادو تجار جنيننا تنتبقونا بللوچ اسلامي ጉዳዮች ላይ ትኩረቱን ቀጥሎ ነበር የቆየው በ1980ዎቹ አጋማሽ ላይ ግን ቢን ላደን ከቤተሰቡ ሀብት ድርሻውን የራሱን ሚሊሻ ኃይል ሊያቋቁምበት ወሰነ ኋላም አልቃይዳ በአረብኛ ሲተረጎም መሰረት ተብሎ የሚታወቀውን ታጣቂ ቡድን መሰረተ አልቃይዳን ለምን እንደተባለ ኦሳማ ተጠይቆ ሼኡ ኡቤዳ በ1980ዎቹ የሩሲያ የጦር ዘመን ላይ የስልጠና ማዕከሎችን አቋቁመው ነበር እናም የስልጠና ማዕከሉ አልቃይዳ ያሉ እንደሚጠሩትና ስሙ በዛ ምክንያት የተሰየመው መሆኑን ተናግሯል ኦሳማ ቢን ላደን የአሜሪካ አይን ውስጥ የከተተውን ትላልቅ ስራዎች መስራት የጀመረው አልቃይዳን ከመሰረተ ከወራቶች በኋላ ነበር አልቃይዳን የመሰረተው ምዕራባውያኖቹ እንደሚሉት ለሽብርተኝነት ሳይሆን በአለም ላይ የሚጮቆኑ ሙስሊሞችን ነፃ ለማውጣትና እስላም በሀገሩ ላይ ባይታዋር እንዳይሆን የትኛውንም መስዋዕትነት በመክፈል ማረጋገጥ የሚል መርህ እንዳለው ደጋፊዎቹ ሲናገሩ ይሰማል ኦሳማ ቢን ላደን በርካታ ሀገራት ለሚገኙ ለተጨቆኑ ሙስሊሞች እገዛን እንዳልነፈጋቸው በርካቶች ይስማማሉ በእስራኤል ጽዮናን በደል ለሚደርስባቸው ፍልስጤሞች የራስ ገዝ አስተዳደር ከራሺያ ለጠየቁት የቺቺኒያ ሙስሊሞች ጭቆናና በደል ሲደርስባቸው ከማሊላው ስርዓት ጋር ጦርነት ማድረግ ለጀመሩት ለፊሊፒናውያን ሙስሊሞች በህንድ ሲጨቆኑ ለነበሩት የካሽሚር ሙስሊሞች እንዲሁም በኮሙኒስት አስተዳደር መፈናፈኛ ላጡት ለቀድሞ የደቡብ የመን ሙስሊሞች በገንዘብ በትጥቅም በመርዳት አጋር መሆኑን እንዳሳየ ብዙዎች ይመሰክሩለታል ሌላው በህይወቱ አዲስ ምዕራፍ የሆነው በ1990 ኢራቅ የነዳጅ ሀብታም ጎረቤቷ ኩዌትን ስትወር ሳውዲ አረቢያ የዩናይትድ ስቴትስ ወታደሮችን በግዛቷ እንድታሰፍር መጋበዟ ነበር ቢን ላደን ቅዱስ ምድር ብሎ ወደሚመለከተው ሀገር ሙስሊም ያልሆኑ ምግባታቸውን የተመለከተው እስልምና መዳፈር አድርጎ ነበር ርምጃውን አጥብቆ ሲቃወምም ቆየ በዚህም አካሄዱ ነበር ከናት ሀገሩ ሳውዲ ጋር ትልቅ ቅራኔ ውስጥ የገባው ሳውዲ ብዙ ጥቅሞችን በታቀረብለትም የተለያዩ ዛቻዎችን በተዘነዘረበትም ኦሳማ ግን ለዓላማው አንድ ስንዝር እንኳን ካለበት አቋም ፈቀቅ ሳይል በሙጂሂድነት ቀጠለ ሳውዲም በ1994 በይፋ የኦሳማን ዜግነት ሰረዘች የሲሆን ታዲያ በወቅቱ በሸሪዓ የምትተዳደረው ሀገረ ሱዳን በደብዳቤ አስደግፋ ወደ ሱዳን መጥቶ ኑሮውን እንዲያደርግ እንዲሁም አስፈላጊውን ጥበቃ እንደምታደርግ ለገለጸች ኦሳማ በሱዳን ቆይታው አልቃይዳ ማጠናከሩን ተያያዘው ዓለም አቀፍ ይዘት ያለው የትግል ቡድንም አደረገው በርካታ ሙስሊሞች ኑሯቸውን ጥለው አልቃይዳ ለመቀላቀል ከዓለም ሀገራት ይተሙ ጀመር በ1995 በሱዳን ካርቱም ኦሳማ የሚኖርበት ቤት ላይ የታጠቁ ቡድኖች ጥቃት አደረሱ መኖሪያ ቤቱንም በእሳት አቃጠሉ ቢን ላደን ሲናገር በሲአኤ የተቀነባበረና እኔን ለመግደል የተደረገ ነበር ሲል ድርጊቱን ኮነነ የኦሳማ አካይድ ያልጣማት አሜሪካ ሱዳንን በይፋ ሳልፋ እንድትሰጠው ጠይቀች ቀጥሎም የተባበሩት መንግስታት የጸጥታው ምክር ቤት በካርቱም ላይ ውሳኔን አስተላለፈ የሽብርተኝነት ማዕቀብንም ጣለባት በ1996 በሙላ መሐመድ ኦማር የሚመሩት ታሊባኖች የካቡልን መንግስት በመጣል በሸሪዓ የምትተዳደር አፍጋኒስታንን መሰረቱ በዚህ አስቸጋሪ ጊዜ ነበር የታሊባኑ መሪ ኦሳማን ወደ አፍጋኒስታን በድጋሚ እንዲመጣ የጠሩት ከዛም ኦሳማ በሚስጥር አፍሪካዊቷን ሱዳን ለቆ ወደ አፍጋኒስታን አቀና በፈረንጆች አቆጣጠር መስከረም 11 ቀን 2011 ላይ ዓለም አሁን ድረስ የማይረሳው ክስተት ተፈጠረ ሁለት አውሮፕላኖች በመንትዮቹ የኒውዮርክ የንግድ ህንጻዎች ላይ ተከሰከሱ ከዛም ከ3000 በላይ ዜጎች ህይወታቸው አለፈ በወቅቱም የአሜሪካን ፕሬዝዳንት የነበሩት ጆርጅ ቡሽ ጥቃቱን የፈጸመው በኦሳማ ቢን ላደን የሚመራው አልቃይዳ ነው በማለት ተናገሩ ፕሬዝዳንት ቡሽም በሰዓቱ ስለ ኦሳማ እንዲብለው ነበር የሰው ለራሱ ስልጣንና ለራሱ ጥቅም ሲል ስልጣን የሚመስል ነገር ማጥፋት ይፈልጋል እጅግ በጣም ክፉ ከመሆኑ የተነሳ ራሱ ለራሱ ዋሻ ውስጥ ተደብቆ ወጣቶችን ራሳቸውን እንዲገርሉ ይልካል ለማመን የሚያቅት ግድያ የፈጸመው ወንጀለኛ ከመሆኑ ሌላ ህሊናም ሆነ ነፍስ የሚባል የሌለው ሰው ነው ኦሳማም በጥቃቱ እጃቸው እንደሌለበት የሚጠቅስ ታሪክ የማይረሳው መልእክት እንዲህ በማለት አስተላለፈ ሙስሊም እንደመሆኔ መጠን ውሸትን ለመሸሽ ነው ጥረቴ እኔ በዚህ የሽብር ጥቃት አለመሳተፊ ብቻ ሳይሆን እንዲህ ሴቶች ህፃናትና ሌሎች ንጹሃን በገፍ ያለቁበትን ጥቃት የማልደግፈው መሆኑን ጭምር መታወቅ አለበት እስልምና በሴቶች በህፃናትና በንጹሃን ላይ የሚደርስ ጥቃትን ያውግዛል እንዲህ አይነቱ ጥቃት አይደለም በሰላሙ ጊዜ በጦርነቱም ጊዜ እንኳን ክልክል ነው ጽዮናውያን የአሜሪካን ፖሊሲ በሙስሊሙ ዓለም ላይ በኃይል ለመተግበር እየተንቀሳቀሱ ነው እስራኤል በመካከለኛው ምስራቅ ውስጥ የአሜሪካ መከታ በመሆን እየሰራች ነው በጽዮናውያን በተባባሪዎቻቸው አማካኝነት በሙስሊሞች የተጫነው ስቃይና በደል ኢፍትሃዊ ድርጊት ከናንተ የተሰወረ አይሆንም ይበልጡንም ደግሞ የሙስሊሞች ደም ደመከልብ ሆኗል አብታቸው ተዘርፏል በተለይም በኢራቅና ፍልስጤም በየቀኑ በሺዎች ያለቁ ነው በጦርነት የእነሱ ዜጋ አንድ ሲሞት ከምስራቅ እስከ ምዕራብ ያለው ሙሉ ዓለም እኛ ላይ ይጮሃል አሸባሪ መሰል ስሞችን እየፈበረከም ይልጥፍብናል ደም የነሱ ብቻ ነው እንዴ የኛ ደም አይደለም ያላቸው ማን ነው ይህን ድንጋጌ ያወጣውስ ለበርካታ 10 ዓመታት በገዛ ሀገራችን ውስጥ ሲሞት የነበረው ማን ሆነና ፍልስጤሞች ለበርካታ 10 ዓመታት በገዛ ሀገራቸው ውስጥ ሲሞቱ ማን ጮህላቸው 1 ሚሊዮን በላይ ህፃናት ኢራቅ ውስጥ ሞተዋል አሁንም የቀሩት እየሞቱ ነው ታዲያ አንድም ሰው ሲጮህና ሲያውግዝ ያላየነው ለምንድን ነው ካንድም አካል የሐዘን መግለጫና የማጽናኛ ቃላት ያልሰማነው ስለምንድን ነው ሙስሊሞች ስለሆኑ ይሆን ብሎ ዓለምን ጠየቀ ታዲያ የኦሳማን ጥያቄ እስካሁን ድረስ ዓለም የመለሰች አይመስልም ከመታት በኋላ ግን ኦሳማ ለጥቃቱ ኃላፊነትን እንደሚወስድ አምነዋል የሚሉ መረጃዎች ወጥተዋል ታሊባኖች የአልቃይዳውን መሪ ለዩናይትድ ስቴትስ ባለስልጣናት ማስረከብን አሻፈረኝ በማለታቸው ዩናይትድ ስቴትስ ጦርነት ከፈተችና ታሊባኖቹን 2001 ታህሳስ ወር ላይ ከስልጣን አስወገደች ቢን ላደንም ያኔ ተሸሸገ በእነዚህ አመታት ሁሉ ታዲያ ኦሳማ ቢን ላደን ከተደበቀበት ሆኖ በየጊዜው ዩናይትድ ስቴትስን ያወገዘ ድምጹን ሲያሰማና ዋሽንግተንን እጅጉን ሲያናድድ ኖሯል ورها حمله ل2019 إلّاي CIA بأسامة بن لادن زوريا اجيغ وساني ناتك أمي هون مرجا درساتشو CIA درسو مرجا يو أسامة ملكتنيا بنج سوزوكي مكينا بپیشویر گودانا سید باتین برچو مکینا تارگان بر یا ኦሳማ ملکتنی የተባለው ግለሰብ በጥብቅ ክትትል ለ8 ወራት በፕሬዝዳንት ባራክ ኦባማ በሚመራ የአሜሪካ የደህንነት ሰዎች በመሃል ፓኪስታን ኦፕሬሽን ኔፕቱን ስፔር በተሰኘ ኦፕሬሽን ሲከታተሉ ቆዩ። በመጨረሻም ኳና ከተማዋ 35 ማይል ርቀት ላይ ብዙም እንቅስቃሴና ጫጫታ በሌለበት በሽቦ የታጠረ አንድ ሰፊ ገቢን አገኙ። ቀጥሎም በግንቦት 2/2011 በሌሊት የአሜሪካ 79 ኮማንዶዎች በአራት ሄሊኮፕተሮች ተጭነው ወደ ግቢው አቀኑ። 8 ወራትን ተዘጋጅተው የመጡት የአሜሪካ ኃይሎች ወደ ውስጥ በመግባት ኦሳማን ገድለው ይዘውት ወጡ። እሱ መሆኑ ከተረጋገጠም በኋላ አስክሬኑን ባህር ውስጥ ጨመሩት። ኦሳማም በስተመጨረሻ ወደማይቀረው አቀና። የኦሳማ አድናቂዎችና ደጋፊዎቹ እንዲህ እያሉ ሲያሞካሹት ይሰማል። ከፍልስጤም እስከ ቺቺኒያ፣ ከካሽሚር እስከ ፊሊፒን፣ ከህንድ እስከ የመን ዓለም ላይ ላሉ ሙስሊሞች በተቸገሩበት ወቅት አለኝታና መከታ ሆኗቸዋል። ድጋፍ ባሹ ሰዓትም ብዙ ኪሎሜትሮችን እያቆራረጠ ቀድሞ ደርሶላቸዋል። ለህይወት ሳይሳሳ ከፊት እየተሰለፈ አጋርነቱን አሳይቷል። ለሙስሊም አንድነት ብዙ ዋጋን ከፍሏል። ውርጭ ብርዱ ሳያግደው፣ የቦታ ርቀት ሳይረታው፣ ጥምና ረሃብ ሲያሸንፈው የፍልስጤም ተራሮችን ቆላና ደጋውን ዞሯል። የተራበን በማብላት የታረዘንን በማልበስ ለተቸገረ ቀድሞ በመድረስ የታመመንን በማሳከም ከጎዳና አንስቶ ለጎጆ በማብቃት የሚቀድመው አልተገኘም። ለውለታው ወረታን ፈልጎ ያቅም የሁሉ ጊዜ ምኞቱ የእስላም ከፍታ ነበር። የእርሱ ታማኝነትና ጀግንነት እየጠነከረ የሚሄድ እንጂ ለሰከንድስ እንኳን ወደ ኋላ የሚሄድ አይደለም። ውድ ተከታታዮቻችን ታዲያ ለናንተስ ኦሳማ ቢን ላደን አሸባሪ ወይስ ለነጻነቱ ሲል ተዋደቀ? መልሱን ለናንተ ተተናል። ክብራትና ክብራድ በመላው ዓለም የምትገኙ የሙዳይ መዝናኛ ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ተመሳሳይ ስራዎቻችንን ለማግኘት ቻናላችንን ሰብስክራይብ አድርገው እንዲከታተሉን እንጋብዛለን። በቀጣዩ ስራችን እስክንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።